በመጨረሻም የፋልጉኝ ማስታወቂያ። ይህ በምስሉ ላይ የምትመለከቱት ወጣት ዮናስ ተሻለ ከሚኖርበት ከደሴ ከተማ ከወረዳ 4 ቀበሌ 3 በቀን 5ኛ ወር 2010 ዓ.ም እንደወጣ አልተመለሰ። ይህንን ወጣት ያየው ወይም ያለበትን የሚያውቅ ባራሻችን ኤፍኤም ደሴ ኤፍኤም 108.9 ወይም በ0967717961 1000 ብትደውሉልን ወረታውን ከፋይነን ይላሉ ፈላጊ ቤተሰቦቹ። Boy, you can cool it down, not here to fool around.